ተፈጥሮ አንድ ሆኖ ይታያል። ሀብትን የታደላት ትልቅ ሰው ይባላል። ያጣን ድህነቱን አምኖ ይቀበላል። ያለለትን ሊኖር ዕድሜውን ሲገፋ ከቶ በሕይወቱ ማነው የማይገፋው? ደስታና መከራ ማግኘቱ ማጣቱ ሁሉም በየተራ አይቀርም መምጣቱ። ተፈራርቆ የሚኖር በየራሱ ጊዜ በየራሱ ጊዜ ያንድ ቦይ ውሃና ተብላና ትካዜ ተብላና ትካዜ ውጣ ውረድ ባለው የሕይወት መሰላል የሕይወት መሰላል የዚች ዓለም ነገር በዚህ መሰላል በዚህ መሰላል መሰረቱ መቼ ይለያል? በአንድ አምሳል ተፈጥሮ አንድ ሆኖ ይታያል። ሀብትን የታደላት ትልቅ ሰው ይባላል። ያጣን ድህነቱን አምኖ ይቀበላል። የሆነለት ወጥቶ ያቃተው ወርዶ ሁሉም ይቀበላል። የኖር ተፈርዶ ሕይወት በደረጃ ሰው ይነጣጠላል። አንዱን ላይ አድርጎ አንዱን ታች ይጥላል። የሌለው ዳቦቶ ያለው ክትሲያንሱ ያለው ክትሲያንሱ ላገኘው ሲጨምር ካጣዬ ቀነሰው ካጣዬ ቀነሰው የዕድሜ መጨረሻው ሲመጣ ሰዓቱ ሲመጣ ሰዓቱ ሞቱ ግን አንድ ናት ቢለይም ሕይወቱ ቢለይም ሕይወቱ መሰረቱ መቼ ይለያል? በአንድ አምሳል ተፈጥሮ
አንዱ ነው ይታያል ሀብትን ይታደላት ትልቅ ሰው ይባላል ያጣም ድህነቱን አምኖ ይቀበላል ሊቁ ዘመን እንጂ አይደለም ጠቢብ የሚሆን ምን አለ እንደ ሰው ሐሳብ በዓለም ላይ ጊዜ ነው ሁሉን የሚያደርገው ተስካሩን ያወጣል ሰውስ በሰረገው የበላይ በታች ይገፋል ከወንበር ይገፋል ከወንበር በዓለም ይኖራል ወትሮስ እንደነበር ወትሮስ እንደነበር ተማሪ ቆሞለት ይበላል ደብተራ ይበላል ደብተራ ትልቅ ሲወድቅ ነው የትንሽ ወርተራ የትንሽ ወርተራ የበላይ በታች ይገፋል ከወንበር ይገፋል ከወንበር በዓለም ይኖራል ወትሮስ እንደነበር ወትሮስ እንደነበር ተማሪ ቆሞለት ይበላል ደብተራ ይበላል ደብተራ ትልቅ ሲወድቅ ነው የትንሽ ወርተራ የትንሽ ወርተራ ተማሪ ቆሞለት ይበላል ደብተራ ይበላል ደብተራ ትልቅ ሲወድቅ ነው የትንሽ ወርተራ የትንሽ ወርተራ